የጋዜጠኛ አበበ ገላውና የአቶ ኤርሚያስ ለገሰው ዝግብ ተካሮ ቀጥሏል። ኤርሚያስ አበበ ገላው የሰደበኝ ነው የተከሰስኩበትን ካሳ የኢትዮጵያ ህዝብ ይከፍልልኛል ሲል አበበ ደግሞ የተመሰረተው ክስ እንደተወራው ሳይሆን በአቶ ኤርሚያስ በአቶ ሊላ ያለ ማርያም እንዲሁም የብልጽግና ፓርቲ ልሳን በሆነ በፋና ላይ ነው ሲል ተናግሯል። አሁንም የቀጠለውን የቀድሞ የእሳት ባልደረቦችን ዝግብ በዝርዝር እነግራቸዋለን። በአዲስ አበባ የሚገኙ የአማራ ክልል ተወላጆች በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጽህፈት ቤት በር ላይ የተቃውሞ ድምጻቸውን አሰምተዋል። በአዲስ አበባ የሚገኙ የአማራ ክልል ተወላጆች ያሰሙት ተቃውሞ ምንን አስመልክቶ ነው? ምን ነጥቦችን ሳነሱ? ምላሹን በልዩ መረጃችን አካተናል። ህወሓት በቆቦ እየፈጸመ ያለው አስቃቂ ጭፍጨፋ እንደቀጠለ ነው ተብሏል። የህወሓት ታጣቂዎች በቆቦ ቤት ያንኳኩ ሰው እየገደሉ መሆናቸውን የወረዳው ተዳዳሪና ነዋሪዎች ተናግሯል። ከ600 እስከ 800 ሰዎች ስለመጨፍጨፋቸውና በአካባቢው ባሉ 8 ቤተክርስቲያናት ተቀብሯል ስለተባሉት አስከሬኖች ጉዳይ ዝርዝር መረጃ ይዘናል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እነዚህንና ሌሎች ጉዳዮችን አካተን በልዩ መረጃችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቀጣይ መሰልና አዳዲስ መረጃዎች በቶሎ እንዲደርሱ ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ። ይህ ኢትዮ ታይምስ ነው ውድ ታዳሚያን። በካማሺ ዞን ጂጋንፎይ ወረዳ በንጹሃን ዜጎች ላይ በታጣቂዎች ጥቃት መፈጸሙ ተገለጸ። ከ10 በላይ የክልሉ ልዩ ኃይል አባላትም ታግተዋል ተብሏል። በቢንሻንጉል ጉሙዝ ክልል መስከረም 3 ቀን 2014 ዓ.ም ምህረት ካማሺ ዞን በሎጂጋንፎይ ወረዳ በታጠቁ ኃይሎች ጥቃት መፈጸሙና ንጹሃን ዜጎች መሞታቸውን የወረዳው ነዋሪዎች ገልጸዋል። አዲስ ማለዳ በዘገባው አነጋገርኳቸው ያላቸው የወረዳው ነዋሪዎች ጥቃቱ በተደጋጋሚ እንደሚፈጸም ጠቅሰው በወረዳው ያሉ የክልሉ ልዩ ኃይል አባላት እስካሁን ምንም መፍትሄ ባለመምጣታቸው ችግሩ እየተባባሰ መሆኑን ገልጸዋል። ነዋሪዎቹ አያይዘውም መስከረም 3 2014 ከ10 የሚበልጡ የክልሉ ልዩ ኃይል አባላትና 7 ንጹሃን ዜጎች በታጣቂ ኃይሉ መታገታቸውን ጠቁመዋል። በታጣቂ ኃይሉ ታግተዋል የተባሉት የክልሉ ልዩ ኃይል አባላትና ንጹሃን ዜጎች እስካሁን ያሉበት ሁኔታ አይታወቅም ተብሏል። ከዚህ በተጨማሪም ነዋሪዎቹ እንደሚሉት በተመሳሳይ መስከረም 3 ቀን ታጣቂ ኃይሎቹ 2 የመንግስት መኪናዎችን በመዝረፍ አንዱን አቃጥለው ሌላኛውን ደግሞ ይዘው መሄዳቸው ነው ነዋሪዎቹ ጠቁመዋል የሚለው አዲስ ማለዳ በዘገበው። በአካባቢው የሚኖሩ ግለሰቦች በተደጋጋሚ በሚከሰተው የጸጥታ ችግር ምክንያት ላለፉት 2-3 ወራት በአካባቢው ምንም አይነት እንቅስቃሴ የለም ብለዋል። የጸጥታ ሁኔታው እየተባባሰ ነው የሚሉት ነዋሪዎቹ በዚህም ምክንያት የንግድም ሆነ ሌሎች መሰረታዊ እንቅስቃሴዎች ባንኮችና ሱቆችን ጨምሮ በመዘጋታቸው እየተቸገረን ነው ሲሉ ገልጸዋል። በአካባቢው እየተንቀሳቀሰ ያለው ታጣቂ ቡድን ንጹሃንን በመግደልና ህፃናትንም ጭምር በማገት በሰውና በንብረት ላይ ከፍተኛ ጉዳት ያደረሱ መሆኑን የአይን እማኞች ተናግረዋል። በተለይ በአሁኑ ሰዓት የትራንስፖርት እንቅስቃሴ አለመኖሩን በመጠቆም ወዴትም ሄደን መሸሽ የማንችልበት ሁኔታ ላይ ነን ሲሉ የወረዳው ነዋሪዎች ገልጸዋል። ከዚህ ጉዳይ ጋር በተያያዘ የክልሉ የልዩ ኃይል አባላት ጥቃቱን መመከት እንዳልቻሉም ነዋሪዎቹ ገልጸዋል። የወረዳው የመንግስት ባለስልጣናት እየተፈጸመ ባለው ጥቃት ዙሪያ ምንም አይነት ምላሽ እየሰጡ አለመሆናቸው ችግሩን አባብሶታል ሲሉም ጠቁመዋል። በአሁኑ ወቅት በወረዳው ከፍተኛ የሆነ ችግር መኖሩ የማይካድ ሀቅ ነው። ስለሆነም መንግስትና የሚመለከተው አካል ፋጣይ መፍትሄ ሊሰጠን ይገባል ሲሉ የወረዳው ነዋሪዎች የተናገሩ ሲሆን ላለፉት ወራት ከደረሰውና አሁንም እየደረሰ ካለው ጥቃት ራሳችንን የምንከላከልበት አቅም የለንም ሲሉም አክለዋል። አስተያየት ሰጪዎቹ በአካባቢው በየጊዜው በሚፈጠረው ጥቃት ምክንያት ነዋሪዎች ወጥቶ ለመግባት እንደተቸገሩ አንስተው የዕለት ጉርስ ለማግኘት፣ ስራ መግባትና ለምግብ ፍጆታ የሚውሉ ግብዓቶችን ለመግዛት ወደ ሱቆች መሄድ እንዳልቻሉ ጠቁመዋል። አያይዞም እኛ በአሁኑ ሰዓት የቁም እስረኞች ሆነናል፣ መንግስትም አፋጣኝ እርምጃ ሊወስድ ይገባል ብለዋል። አዲስ ማለዳ በዘገባው በካማሺ ዞን በንጹሃን ዜጎች ላይ የተፈጸመውን ጥቃትና የመንግስት የጥበቃ ችግር ተስተውሏል መባሉን በተመለከተ ከክልሉ መንግስት ምላሽ ለማድረግ ያደረገው ጥረት እንዳልተሳካ ገልጿል። በክልሉ በካማሺና በመተከል ዞኖች የተፈጠረው የጸጥታ ችግር እልባት ሳያገኝ እስካሁን መዝለቁን ተከትሎ የዞኖቹ ነዋሪዎች ለግድያ፣ ለመፈናቀልና ለንብረት ውድመት እየተዳረጉ ሲሆን በአሁኑ ጊዜ በተለይ በመተከል ዞን የክልል ልዩ ኃይሎችና መከላከያ ሰራዊት ተሰማርተው በክልሉ ከሚንቀሳቀሰው ታጣቂ ኃይል ዜጎችን ከጥቃት ለመታደግ እየሰሩ እንደሚገኝ መንግስት መግለጹ የሚታወስ ነው። የ
የመስራ ጎጃም ዞን የሁለት እጁ እነሴ ወረዳ ተፈናቃይ ተማሪዎችን ሊቀበል ነው። የመስራ ጎጃም የሁለት እጁ እነሴ ወረዳ አስተዳደር በፌደራል መንግስት በሽብርተኝነት የተፈረጀው ህወሓት በከሰከሰው ጦርነት ከሰሜን ወሎ የተፈናቀሉ ተማሪዎችን ተቀብሎ እንደሚያስተምር ገልጿል ሲል አዲስ ማለዳ ዘግቧል። በጦርነቱ ሁሉም የተመረተ ተቋማት በመውደማቸው የነገ ተስፋ ህፃናት ቤትና ምግብ አልባ ከመሆናቸው ባሻገር በቀላሉ ወደ ተመረተ ተቋማት የማይመለሱ መሆናቸው አሳስቦኛል የሚለው የመስራ ጎጃም ዞን አስተዳደር ተማሪዎችን ተቀብሎ ሙሉ ወጪያቸውን በመሸፈን በዞኑ በሚገኙ 57 ትምህርት ቤቶች ለአንድ አመት እንደሚያስተምራቸው ነው የገለጸው። ዓለም አቀፍ ተቋማት አንኳር ስራቸው ሰብአዊነት እንጂ ፖለቲካ አይደለም ብለዋል በአዲስ አበባ የሚገኙ የአማራ ክልል ተወላጆች። ዓለም አቀፍ ተቋማት አንኳር ስራቸው ሰብአዊነት እንጂ ፖለቲካ አይደለም፣ ስለሆነም በሰሜን ወሎ በዋግምራና በተለያዩ የአማራ ክልል አካባቢዎች በችግር ውስጥ ለሚገኙ ዜጎች በአፋጣኝ ሊደርሱላቸው ይገባል ሲሉ በአዲስ አበባ የሚገኙ የአማራ ክልል ተወላጆች ጠይቀዋል። በአዲስ አበባ የሚገኙ የአማራ ክልል ተወላጆች በከተማዋ በሚገኘው የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጽህፈት ቤት በር ላይ በዛሬው ዕለት መስከረም 11 2014 ማለዳ በመገኘት የተቃውሞ ድምጻቸውን አሰምተዋል። በተቃውሞ ሰልፍ ላይም የዓለም አቀፍ ተቋማት በትግራይ ክልል ውስጥ ገብተው ድጋፍ እንዳደረጉት ሁሉ በአማራ ክልልና በአፋር ክልልም በችግር ውስጥ ላሉ ዜጎች ሊደርስላቸው ይገባል ሲሉ ጠይቀዋል። በሰሜን ወሎ፣ በሰሜን ጎንደር፣ በዋግምራ፣ በመርሳ፣ በቆቦና መሰል የአማራ ክልል በሚገኙ አካባቢዎች ላሉ ዜጎች የመድኃኒትና የምግብ ድጋፍ ሊደርስላቸው ይገባልም ብለዋል። የአሜሪካ የረድኤት ድርጅት፣ የዓለም የምግብ ፕሮግራም፣ የተባበሩት መንግስታት የህፃናት መርጃ ድርጅትን ጨምሮ የዓለም አቀፍ ድጋፍ ሰጪ ተቋማት በእነዚህ ጉዳት በደረሰባቸው አካባቢዎች ምንም አይነት ድጋፍ ሲያደርጉ አላስተዋልንም ያሉት ሰልፈኞቹ ተቋማቱ በአስቸኳይ በረሃብና በመድኃኒት እጦት እየተቸገሩ ወዳሉት አካባቢዎች በመሄድ ድጋፍ እንዲያደርጉ አሳስበዋል። የህወሓት ታጣቂዎች በቆቦ ቤት ያንኳኩ ሰው እየገደሉ መሆናቸውን የወረዳው አስተዳዳሪና ነዋሪዎች ተናገሩ። ማንነታቸው የታወቁ ከ60 እስከ 70 የሚሆኑ አስክሬኖች በ8 ቤተክርስቲያናት ሲቀበሩ ሌሎቹ ባልበት ተቀብሯል ሲሉ ነዋሪዎች ተናግረዋል። የህወሓት ታጣቂዎች በራያ ቆቦ ወረዳ የገጠር ቀበሌዎችና በቆቦ ከተማ ባለፈው ጳጉሜ 4 እና 5 በፈጸሙት ጥቃት በመቶዎች የሚቆጠሩ ሰዎች መገደላቸውን ነዋሪዎች ተናግረዋል። ግድያው የተጀመረው ገደባዩ በምትባል አንድ የገጠር ቀበሌ የህወሓት ታጣቂዎች አርሶ አደሩን መሳሪያ አምጡ ያሉ ማስፈራራታቸውን ተከትሎ በተፈጠረ ግጭት መሆኑን ስሙ እንዳይጠቀስ የፈለገ ሸሽቶ ያመለጠ የቆቦ ከተማ ነዋሪ ነግሮኛል ሲል አላይን ዘግቧል። ነዋሪው እንዳለው ታጣቂዎቹ ከገጠር ከተመለሱ በኋላ ቆቦ ከተማ በመግባት መንገድ ላይ ያገኙትን ሁሉ መግደል መጀመራቸውን ተናግረዋል። ታጣቂዎቹ ከቤት እያስወጡና አረም ውለው በመመለስ ላይ የነበሩ ገበሬዎችን ገድለዋል ሲሉ ነዋሪዎቹ ገልጸዋል። በአካባቢው ባሉ 8 ቤተክርስቲያናት ከ60 እስከ 70 አስክሬኖች ተቀብረዋል ያሉት ነዋሪው ከ600 እስከ 800 ሰዎች ጳጉሜ 4 እና 5 ተገድለዋል ሲሉ ተናግረዋል። ነዋሪው በሁለተኛ ቀን ከቆቦ ከተማ በማሽላ ውስጥ ተደብቆ በማምለጥ አሁን ደሴ ተፈናቃይ ካምፕ እንደሚገኝ ተናግሯል። ነገር ግን ግድያው አሁንም መቀጠሉንና ቆቦ ከተማ የሚገኙ ቤተሰቦቹ ጉዳይም እንደሚያስጨንቀው ተናግሯል። በጅብ የተበሉ አስክሬኖች አሉ፣ የተቀሩት መታወቂያቸው እየታየ ቤተክርስቲያን መቀበራቸውንና መታወቂያ የሌላቸው ባሉበት መቀበራቸውን ነዋሪው ገልጸዋል። ነዋሪው እንደገለጸው በአንድ ቤት ብቻ 7 ሰዎች ተገድለዋል። በረሃብና በጦርነት መሃል ላለው ህዝብ መንግስት ሊደርስለት ይገባል ሲል ጠይቋል። ሌላኛው የራያ ቆቦ ነዋሪ አቶ ይርጋለም ታደሰ በእግር ከቆቦ አካባቢ ወደ ሰላም ቀጠና እስከ ድሬ ሮቃ ድረስ ከሞት አመልጦ የመጡትን ሰዎች ማናገሩና ራያ ቆቦ ላይ ንጹሃን በአሰቃቂ ሁኔታ ብዙ ሰዎች መገደላቸውን ተናግሯል። የነበረው ሁኔታ በጣም አስከፊ ነው። መንግስት በሰጠው መግለጫ ጁንታዎቹ ከአፋር ክልል ወጡ ብሎ ነበር። ይህንንም ሰዎች በተሳሳተ መንገድ ተረድተውት ነበር ይላል አቶ ይርጋለም። ነገር ግን ከአፋር ወጥተው ሳይሆን ሙሉ ትኩረታቸውን በመቀየር ወደ ሰሜን ወሎ ራያ ቆቦ አድርገው ነበር። ራያ አካባቢ ያለው ህዝብ ፋኖና ጤነኛ ከባድ መስዋዕትነት በመክፈል አካባቢዎቹን ነጻ ማድረግ ችሎ ነበር። ነገር ግን ከአፋር ክልል ከባድ መሳሪያ የያዙ የጁንታው ኃይሎች በመምጣታቸው የራያ ህዝብ ላይ ለበቀል ከፍተኛ የዘር ማጥፋት ጭፍጨፋ አድርሰዋል ብሏል።
መንግስት ፍትሃዊ እንዲሆን እንፈልጋለን ለትግራይ ገበሬ ያዘነ መንግስት ለወሎ ገበሬ ለራያ ገበሬም ሊያዝን ይገባል በማለት ይርጋለም በመረጃ ተናግሯል። የራያ ቆቦ ወረዳ አስተዳዳሪ አቶ መንገሻ ሽብር ሲናገሩ ከቦታው የተሟላ መረጃ ማግኘት ባይቻልም ሰው እየተገደለና እየተደበደበ ነው ብለዋል። እሳቸው በራሃ መሆናቸውን የተናገሩት አስተዳዳሪው በራያ ቆቦ የህወሓት ታጣቂዎች ቤት ያንቋቁ ሰው በመግደል ላይ ናቸው ነው ያሉት። በራሃ መሆናቸውን የተናገሩት አቶ መንገሻ አሁን በተወሰኑ ቀበሌዎች የሽምቅ ውጊያ እየተካሄደ ነው ሲሉ ማከለው። ወዲ EthioTimes ቤተሰቦች በተላንትናው ለት በነበረን አንድ መሰናዶ ከራያ ቆቦ ሸሽተው ደሴ የገቡ አንድ የአይን ማኝ ተከታዩን ቃል በስልክ ነግረው እንደነበር አይዘነጋም። ባጠቃላይ ህወሓት ቆቦን ከተቆጣጠረበት ሰዓት ጀምሮ የነበረው ነገር በጣም ከፍተኛ ግፍ ይፈጸም ነበር። ከገቡበት ቀን ጀምሮ ማለት ነው። በአካባቢው አሉ አርሶ አደር እነዚህ ሰዎች መንግስት ጋር ነው ጠባቸው ወይስ አርሶ አደሩ ጋር ነው የሚል ቅሬታ እንዲነሳባቸው አድርጓቸዋል። ሰው በመሆናቸው እነሱ ማጥፋት አለብን የሚል አላማ ስለነበረ ሲጀምሩ በዛ መልኩ ጀመሩት። አርሶ አደሩ በአዲስ መልክ እየተደራጀ ከጊዜ ጊዜ በቃ ይሄዳሉ፣ 5-6 ሰው ገሎ ይመጣሉ። ገሎ የሚመጡት የሚጓጓቸውን እንኳ አይደለም። እድሜያቸው ከ11 ዓመት እስከ 75 ዓመት ከፍተኛ ጦር በሚል መልኩ ጦር ጭነው ሂደው ብዙ ቀበሌዎች ላይ ብዙ ሰው መጡ። በገጠሩ ሞርተር፣ ስናይፐር እና የከባድ መሳሪያ ምስላቸውን ይዘው በተደጋጋሚ ይሄድ ነበረ። ከተማ ቆቦ ላይ ያው ይዘውት ገቡ። ጦሩን የገጠሩን ጦርነት እየሸሹ እየተከተለ በዛ መካከል ቆቦ ከተማው ላይ እንደገባ ኃይላቸው ብዙ ስለነበር ያው ፊትለፊት የተገኘውን አካል መምታት ነው፣ እሱንም መድፈር ነበረ። እኔም ማክሰኞ ነው ወደ ደሴ ካለው አድርጌ ዙሬ የገባሁት በበረሃ። ያው የዘር ማጥፋት የተባለውም ከዛ ጀምሮ የሞተው አካል በጣም ብዙ አካል ነበረ። ሐሙስ ማታ የገባው ኃይል ተመልሶ ሲወጣ ማታ እነሱ አደራጅ ኃይላቸውን ከወልዲያም ካለማጣም ያለ ኃይል አምጥቶ ከተማው ላይ አፈሰሱ። መሳሪያ ይዞ የማያውቀውንም አካል መሳሪያ አለ አንጣ መሳሪያ የተባለ የተገደለበት ሁኔታ ነው ያለ። ከዛ በቁስለኛ ብለም ሰው በቃ እድሜው 17 ዓመት ለውጊያ ያልተገባ ውጊያው ላይ ያልተሳተፈ አካል ለስራ የመጣ የቀን ሰራተኛ ሁሉ የተገደለበት ሀገር ነው። አርሶ አደሩ እርሻ የወጣው በአንድ መስመር የነበረው ሲገባ እየተገደለ የቀረበት ቤቱ ሳይደርስ የቀረ ዛሬ ጭነው የሚገቡ አካላቶች በዛ የቀሩበት ሁኔታ ነው ያለ። ይሄ ሁሉ ተግባር ሲፈጸም ግን ምንም የመንግስት አካል ምንም አልነበረም? የመንግስት የጸጥታ አካል እንደውም የመንግስት አካል ነው ያስበላል። እኛ የሚሰማው ሬዲዮ ብቻ ነው። ዘካው ተነስ ነው ደርሷል ነው ጦሩ የተጠናክሮ መጣ ነው። መንግስት ቢኖር አንደኛ አቅርቦት እኮ በግለሰብ ደረጃ ንፎ እየበሉ እኮ ነው እነዚህ ልጆች እየታገሉ ያሉ። አካል ጉዳተኛ በጣም በዝቷል። እግሩ የተቆረጣለ፣ እጅ የተቆረጣለ። ውጊያ ውስጥ የነበረ ሳይሆን ከባድ መሳሪያ ዝም ብሎ መንደር ላይ ስለሚጥሉ ማለት ነው። ቤቶች ተቃጥለዋል። እንስሳቶች ሙተዋል። በቃ የመጨረሻ አስከፊ ገጽታ የታየው ቆቦ ላይ ነው። በአሁኑ ህወሓት እየተጠቀመች ያለው እዛ አካባቢ ዙ 23 ነው። ምን አይነት መሳሪያ መጣብን ነው ያላለው አርሶ አደሩ። ሞርተር ነው የሚጠቀሙት። እኛም መጣነ ድሌሮቃ ካለዋ ተደርጎ በድሌሮቃ ረግ በታች በኩል አላሊ ሱሉላ ባላሊ ሱሉላ ጭፍራ ነው የመጣ ነው። ህወሓት ሲያደርጉት የነበረው አንድ ሰው ሳይሞት አሜሪካ ላይ ሁሉ ሲከባለሉ ነበር ይኛል እነሱ። የኛ ግን አሁን እስቲሜት ማድረግ ብችል ከ600 አላነሰ ሰው እንደሚሞት እገምታለሁ። ይሄ ባለበት ሁኔታ ላይ መንግስት የሚችል ከሆነ ቶሎ መድረስ መቻል አለበት እዛ ቦታ ላይ። እኔ ማይካድራ በዛ መልኩ ሁለተኛና ከዛ በላይ እንዲፈጠር ፍላጎት ካልሆነ በስተቀር እንደ መንግስት ያቅሙ ስለነት ኑሮበት ከሆነ ያን አካል እንዴት አድርጌ አደራጅ ይችላል አስገባኝ ስልታ አካል ተይሮ አርሶ አደሩ በቂ ነው እዛ አካባቢ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሁለት ቀናት በፊት ባወጣው መግለጫ በቆቦ ከተማና በዙሪያው ባሉ የገጠር ቀበሌዎች በንጹሃን ላይ ግድያ መፈጸሙ እንዳሳሰበው ገልጾ ነበር። ኢሰመኮ የህወሓት ታጣቂዎች ቤት ለቤት በመዞር ንጹሃንን መግደሉና መሰረተ ልማት ማውደሙን ሪፖርት እንደደረሰው መግለጹ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዝዳንት በጻፉት ደብዳቤ የህወሓት ታጣቂዎች ሴቶችንና ህጻናትን ጨምሮ ንጹሃንን በአፋርና በአማራ ክልል በኃይል ተፈናቅለዋል፣ ኑሯቸውንም አመሰቃቅለዋል ማለታቸው አይዘነጋም። ጠቅላይ ሚኒስትሩ ህወሓት አገልግሎት የሚሰጡ መሰረተ ልማቶችን ሆን ብሎ ማውደሙንም ጠቅሰዋል። የፌዴራል መንግስት ያደረገው ተኩስ አቁም የተፈለገውን ለውጥ ባለማምጣቱ መከላከያና የክልል ልዩ ኃይሎች በህወሓት ኃይሎች ላይ እርምጃ እንዲወስዱ አዞ ጦርነቱ እየተካሄደ ይገኛል። አሜሪካን ጨምሮ ዓለም አቀፍ ማህበረሰብ የፌዴራል መንግስትና ህወሓት ተኩስ አቁም ስምምነት እንዲደርሱ ጫና በማሳደርም ላይ ናቸው።
ጋዜጠኛ አበበ ገላውና አቶ ኤርሚያስ ለገሰ በአደባባይ መወዛገባቸው አሁንም ቀጥሏል። ጋዜጠኛው በአቶ ኤርሚያስ ለገሰ እንዲሁም በኢትዮ 360 ሚዲያ ላይ ወቀሳን ሰንዝሯል። ኢትዮ 360 ሚዲያ ኤርሚያስ በሐሰት እንደተከሰሰና ከክሱም ጀርባ ሌሎች እንዳሉ በማስመሰል የተዛባ መረጃን ያሰራጨ ይገኛል ብሏል አበበ ገላው። ኤርሚያስ ለገሰ በበኩሉ ከተጠበቁት በላይ በርካታ ኢትዮጵያውያን ከጎኔ ናቸው ሲል ተናግሯል። በእንዝላልነት ምክንያት 950 ሺህ ዶላሩ ቢፈረድብኝ እንኳን የኢትዮጵያ ህዝብ ይከፍልልኛል ሲልም ተደምጧል። ጋዜጠኛ አበበ ገላው አሁን ላይ ክሱን የመሰረተው በሱ ፍላጎት ብቻ እንዳልሆነ በርካቶች አስተያየታቸው መስጠታቸውን ያነሳው ኤርሚያስ ዛሬ በኢትዮጵያ ያለው ረሃብና ጦርነት ለህዝብ ይፋ እንዳይሆን ወይንም እንዳይዘገብ አቅጣጫ ለማስቀየር ሆነ ተብሎ የተደረገ ነው፣ ይህ ደግሞ የአብይ አህመድ ፕሮጀክት ነው በማለት ተናግሯል። የኔን መጠቃት እንደራሳቸው አድርገው የቆጠሩ በርካታ ናቸው ሲልም አክሏል። ጋዜጠኛ አበበ በግል ስልኬ እኔንም ቤተሰቤንም እየረበሸ ነው ያለው ኤርሚያስ ከዚህ በፊትም በየጊዜው የሚልካቸው ስድቦችና መልእክቶች ቤተሰቤን እየረበሸ ስለሆነ ጠበቃ ለማናገር ተገድጄ ነበር ብሏል። አሁንም ስድብ በስልኬ ላይ ልኳል በማለትም በኢትዮ 360 ሚዲያ የዩቲዩብ ገጽ ላይ ተላከልኝ ያለውን የስድብ መልእክት ይፋ አድርጓል። ከዚህ በፊትም አቶ ናምን ዘለቀ ኢትዮ 360 ሚዲያን የጀመረን ሰሞን ቀንና ሌሊት በተከታታይ ሲረብሸኝ በወቅቱም ቀረጻ ጭምር ሲበላሽ ብኝ እንደነበር ይታወቃል ነው ያለው። አቶ ናምን በወቅቱ ይልክልኝ የነበረው እንተያያታለን እያለ ነበር ነው ያለው ኤርሚያስ ለገሰ። በጊዜው ከቀረጻ በኋላ ማታ ላይ የግድያ ሙከራ ተደርጎብን ነበር በማለትም አስተውሷል። ዛሬም የህግ ትምህርት ተምሬያለሁ የሚለው ጋዜጠኛ አበበ ገላው በግል የእጅ ስልኬ የስድብ መልእክቶችን እየላከ እንደሆነ የኢትዮጵያ ህዝብ ይወቅልኝ ብሏል ኤርሚያስ። የኢትዮጵያ ህዝብ ስራህን ዝም ብለህ ስራ እያለኝ ነው፣ በእኔ እንዝላልነትና ድክመት አበበ በለው የፈለገውን 950,000 ዶላር ይከፈለው ቢባል እንኳ የኢትዮጵያ ህዝብ የአዲስ አበባ ህዝብ አዋቶ እንደሚከፍለው አውቃለሁ ሲል ኤርሚያስ ተናግሯል። በዚህ ብር የሚገዛው ቤት የአዲስ አበባ ወይንም የኢትዮጵያ ህዝብ የገዛለት ቤት ይሆናል በማለትም ጭምር። በአበበ ገላው በኩል የኢትዮ 360 ሚዲያና የኤርሚያስ ለገሰ ህገወጥ አሰራር ለማንም አይጠቅምም ብሏል። ኢትዮ 360 የተባለ ሚዲያ ኤርሚያስ ለገሰ በሐሰት እንደተከሰሰ ከክሱም ጀርባ ሌሎች ኃይሎች እንዳሉ ክሱም ሐሳብን በነጻነት የመግለጽ መብትን ለማፈን የተከፈተ ሴራ በማስመሰል የተዛባ መረጃ ማሰራጨቱ ለሚዲያውም ሆነ በተለይ ደግሞ ለተከሳሹ አይጠቅምም ሲል በፌስቡክ ገጹ ላይ አስፍሯል። ግለሰቡ የተከሰሰው ሐሰተኛ መረጃ ሆን ብሎ በሚዲያ አማካኝነት በማሰራጨት በሌላ ሰው ላይ የመብት ጥሰትና ጉዳት በማድረሱ ብቻ እንደሆነ መታወቅ ይገባዋል ያለው ጋዜጠኛው በቨርጂኒያ ፍርድ ቤት ክስ የተመሰረተውም እንደተባለው ሳይሆን በግለሰቡና አቶ ሊላይ ኃይለማርያም በተባለ የትግራይ ብልጽግና ፓርቲ ሹመኛ ላይ ጭምር ነው በማለት አስፍሯል። በሀገር ቤት ደግሞ የብልጽግና ፓርቲ ልሳን በሆነው በፋናና በአቶ ሊላይ ኃይለማርያም ላይ መሆኑ ሊታወቅ ይገባል ሲልም አክሏል። ጋዜጠኛ አበበ ገላው በአቶ ኤርሚያስ ለገሰ ላይ በመሰረተው ክስ የ950 ሺህ የአሜሪካን ዶላር ካሳ መጠየቁ አይዘነጋም።